እሺ የዛሬ ፕሮግራማችን እንግዲህ እንደምትመለከቱት ከአርቲስት ሜላት ጋር ይሆናል። የውሃ ጦር ምክትል እንደባ ነው። ከዋ ነው ቻለም እንግዲህ ዝግጁ ነኝ ነው የምትይው? እኔ ዝግጁ ነኝ። አንተ ዝግጁ ነህ? እኔ ችግር የለብኝም። ያው ድሮም አገር ቤት በውሃ በዋና ስላደግኩኝ የውሃ ችግር የለብኝም። የነበረሽን የቃቃ ጫዋታ የልጅነት ህይወትሽን እስቲ አንድ የመለስ ብለን እናውራና በዛ ጉዳይ ላይ ትንሽ ነገር እስቲ አጫውቺኝ። የልጅነት ነገሮቼ ያው ቃቃን ጫውታለን ሁላችንም ማሳለፍ ነው ነገር ነው። ባልና ሚስት አለ፣ ከዛ ወጥ መስራት አለ፣ በጭቃ ሽሮ፣ ከዛ ብርቱካን ትቆርጥና ስጋ ታረጋለ፣ በየአይነቱ ታቀርባለ ማለት ነው። ሁሉ ነበረው እንዴ ደሞ ወጣለ ነው አላ ደስ ይላል በጣም። እንደ ነገሩ እኛ ጋርም የቃቃ ጫውታ አለ፣ ግን እንደናንተ ብርቱካን ይለው ሽሮ ብቻ ነው የነበረው። እሺ ጋር ነበር ብርቱካን እቺ። የኮሮና ጉዳይ እንዴት ነው? ቤት ምልሽ አሁን ከቤት መውጣት የለም በብዛት ረጅም ሰዓት ሰው ቤት ነው የሚያሳልፈውና እስቲ ያንቺ ተሞክሮሽን ህብረተሰቡም እንዲያየው ምንድነው በምን አይነት ሁኔታ ነው ያሳለፍሽ ያለሽው? ያው አክተር እንደመሆንሽና አርቲስት እንደመሆንሽ መጠን ምንድነው አሁን ያለው ነገር እና ምን ያክል ደግሞ ተጽዕኖ አሳደረውብሻል? እስቲ ፐርሰናል ያለው ነገር አንዳንድ ነገር እናውራ ብዬ ነው። ያው ተጽዕኖ ማሳደር የሚለው ነገር ሁኔታው ሲነገር ሁላችንም ላይ በጣም ትልቅ ተጽዕኖ ይፈጥራል በስራ ላይም ብዙ ነገርና ከነ ቤት ውስጥ እንዴት ነው ተሳልፊው ካልከኝ ቀን በቀን ይለያያል። አሁን ለምሳሌ ዛሬ ጧት ተነስቼ ኩክ ላረግ እችላለሁ፣ ኤክሰርሳይዝ አረጋለሁ፣ ሙቪ አያለሁ፣ ካርታ እንጫወታለን፣ ዋው ከልጄ ጋር እጫወታለሁ፣ ከዛ ወደ 11 ሰዓት ወክ እናረጋለን። እስካሁን የምናረገው ይሄን እነዚህ ነገሮች ነው። አው ልጅሽ አደገች? አው ይበቃ። መቼም ትልቅ ሰው ትሆናለች። አው በጣም ትልቅ ልጅ ሆናለች። ደስ ይላል። እንግዲህ አሁን ባለው ሁኔታ ሁላችንም ያው ተነቃቄ ማድረግ እንዳለብን ነው። ያው ወርቀታችንን ጠብቀን ወደ ጫዋታችን እንገባለን። ወደ ጫዋታው ለመግባት ዝግጁ ከሆንሽ መጀመር እንችላለን። ያው ጫዋታችን ጋር ከመግባታችን በፊትም እጃችንን በደም ታጥበናል፣ እዚህ ተነቃቄ አድርገናል፣ ያው ሰንታይዘር አድርገናል። እሱን አድርገናል ህብረተሰቡ። እኔ እንዲያውም ይሄው እኔ አልኮል ጠጥቼ አላቅም፣ መጠጥ አልጠጣም። ይሄው ሁለት ወር ሊሞላኝ ነው እየገፋለ ነው። ስንት አልኮል ጨረስኩ መሰለሽ? ስለዚህ ወደ ጉዳያችን እንግባ። የውሃ ጦርነታችን የሚጀምረው በካርታ ነው። በሙሉቅ በትልቅና በትንሽ ቁጥር ነው የምንጫወተው። ትንሽ ቁጥር የደረሰው ተሸናፊ ነው፣ የትልቁ ቁጥር ደግሞ አሸናፊ ይሆናል ማለት ነው። እንግዲህ ወደ ጦርነቱ ልንገባ ነው። ዛሬ የውሃ ጦርነት ሊኖረን ነው ማለት ነው። እሺ ወደ ጫዋታው ልንገባ ነው። ሬዲ? አንድ ኦኬ። ሁለት ሶስት አራት አምስት። ኦ ማይ ጋድ! እሺ ጎ። ያ ማይ ጋድ! ኦኬ ኦኬ። ጥሩ ነው፣ ምንም ማለት አይደለም። እሺ go ahead. እሺ እሺ። no ካርታ የሆነ ነገር ተደርጓል። okay okay uh
አው እንግዲህ ያው አሸነፈሽኛል ሁለቴ ከዚህ በኋላ ደግሞ የሚመጣው ድል የኔ ሊሆን ስለሚችል ለማንኛውም ካርታይንም ላስተካክለውና ስለዚህ ወደ ጫውታችን እንሂድ እንግዲህ በውሃ ቀዝቅዘናል ምንድነው አለል ጠይቅ ካሁን እሺ ለበረደ ትንሽ ነው እሺ እሺ ጥሩ አረክሽ እስቲ እስቲ ጠይቅኝ አንቺ እሺ ያው እንደምናውቀው የሴቶች ጉዳይ ፕሮዲውሰር አካውንት አለ አይደለ ትንሽ ተሳክቶልን ነበር ይላል መሰለኝ ከዛ በኋላ እዚህ ማውስጣለ ወይስ አው በመሃል እኔ የሴቶች ጉዳይና ባለቁልፋ ፊልም ፕሮዲውስ ካረኩኝ በኋላ ከሀገር ውስጥ አልነበርኩም አሁን ለጊዜው መጥቀስ በማልፈልገው ጉዳይ ከሀገር ወጥቼ ነበር ግን ያው የሰው ሀገር የሰው ነው ከስደት ደሞ ተመልሼ አሁን መጥቻለሁ አሁን የተለያዩ ሌሎች ስራዎችንም ሰራለሁ አሰ ቢዝነስ ግን ወደ ፊልም ኢንዱስትሪው ደሞ አሁን በዚህኛውም እየመጣው ነው በሾው በመስራት ከዚህ በኋላ ደሞ ትላልቅ ፊልሞችን ሰርተን እንደ በፊቱ ለህብረተሰባችን ለማቅረብ ዝግጅት እያደረግን ነው ማለት ነው። እሺ ይላል በጣም። እሺ ሜላት ቆይ እንደውም ወደዚህ ከመሄዳችን በፊት እኔ ምልሽ የመጀመሪያው ፊልም ስትሰሪ የተከፈለሽ የገንዘብ መጠን ስንት ነበር? 10000 ብር። ምን አርክሽበት የመጀመሪያ የገዛሽበት ነገር ፕሊዝ ማንን ጋበዝሽ ወይንም ደግሞ? ለልጄ ልብስ ገዛላት መጀመሪያ። ኦ በጣም አሪፍ። ስለዚህ ወደ ጫውታችን መግባት እንችላለን ማለት ነው። እሺ አንድ ኦ ማይ ጋድ ዛሬ ድለኛ አይደለሁም ዛሬ ድለኛ አይደለሁም እሺ መቀጠል እንችላለን ያ ሁለት ያ Very good. ተገኘሽ ተገኘሽ አሁን ኦኬ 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 ሜላት እስቲ አንድ ጥያቄ ልጠይቅሽ ሜላት ቆንጆ ነች? ያው ምንሽ ነው የሚወድልሽ ሰው? ሰው የተለያየ ነገርን ነው የሚወደው በብዛት አይኔን አንገቴን ይላሉ ሁሉም የተለያየ ሲስተም አንገቴን ነው ያልሽኝ? ግን እኮ ያምራል። እሺ አንቺ ስምትጂው ነገር ከራስሽ? ከራስ ምጣላው ነገር የለም እግዚአብሔር ይመስገን ሁሉ ነገሬን ወደዋለሁ ሰልፍሽ አትበሉኝና በጣም ጥሩ በጣም ጥሩ። እስቲ ወደ ውሃችን እንግባና አንድ ድል ደሞ ልስጥሽ በርግጠኝነት የኔ ነው ይሄ ድል የሚሆነው። ሶ go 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 okay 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 ሜላት በጣም ደስ ይላል እንግዲህ እስካሁን ድረስ ሁለቴ ሶስቴ እኔ ጋር መጥቷል። እሺ ችግር የለውም። አንድ ሁለት ሶስት እኔ ምለው ሜላቴ እኔ በሰራሽው ፊልም የመጀመሪያ ፊልም ሰርተሽ በቲቪ ስክሪን ከታየ በኋላ የመጀመሪያው አድናቂ ምን ነበር ያለሽ ወይ ደግሞ ምን ተሰማሽ? የሰማኝ ስሜት በጣም ደስ የሚል ነገር ነው። ያው የሰው ፍቅር በጣም ደስ ይላል። በጣም ደስ የሚል ፊሊንግ ነበር። ያ ነበር ነው ደስ ይላል በጣም። አይ ለመጀመሪያ ጊዜ እንደዚህ አይነት ነገር ሲኖር ስሜቱ የተለየ ነው ለማለት ብዬ ነው። አዎ እውነት ነው በጣም ስሜቱ ይለያል። እስካሁን ድረስ ግን ባልሰራሁት ወይንም ደግሞ ብሰራው እንደዚህ አይነት ነገር ብሰራ ማለት በዚህ አይነት ስክሪፕት ኦር ደግሞ ካራክተር ብሰራ ብለሽ የምትፈልጊው አይነት ምን አይነት ካራክተር ነው? እስካሁን ድረስ ባልሰራሁት ምለው ፊልም የለኝም። ኦኬ ግን መስራት የምፈልጋቸው ካራክተሮች አሉ። የአይምሮ ህሙማን ካራክተር ብሰራ ደስ ይለኛል። ሌላው ደግሞ የገጠር ቲፒካል ገጠር አክሰንታቸው ወሎ ደስ ይላል። ኦ ደስ ይላል ደስ ይላል በጣም አሪፍ። እንግዲህ እስቲ ወደ ጫውታችን ደግሞ እንግባና ከዛ እንጀምራለን። እየተንቀጠቀጥሽ ነው ይሄን ያክል ከበረዶ የተቀላቀለበት ውሃ ነበርና ትንሽ ይከብዳል። እስቲ ለማንኛውም ወደ እኔ ጥግል አርገውና እድለኛ ከሆንኩ ለመሞከር 1 2 3 እሺ ሜላት አይዞሽ አይዞሽ
አይዞሽ ካየሩ ጋር ብርዱ ያው አንድ አንድ ኦላት ሶል አ የምታደንቃቸው የወንድ አርቲስት አምስቱን ጥቀሽልኝ። እሺ። ሞዳቸው ከወንድ ተዋናዮች ደግሞ አንደኛ ወንደኝነት ዓለም ሰገድ። ከዛ ግሩም ዓለማየሁ ያው ባሌ ከሱጪ ነበር ያልኩት። እሺ ችግር የለም ይግባ፣ መብትሽ ነው ማስገባት ትችያለሽ፣ ችግር የለውም። አራት ደርሰሻል፣ አንድ ይቀርሻል። አራት ደርሻለሁ። አምስት ደግሞ ሙላላ ሙላላ። ኦኬ። እሺ ሜላት፣ አሁን በምንቀጥለው የመጨረሻ ጫዋታችን ይሆናል። የዚህ የመጨረሻው ጫዋታ ጦርነቱን የምናጠቃልልበትና የመጨረሻውን ቶክስ የምንጠቅስበት ይሆናል። እሱ በዚህ በምታየው። ቺርስ ቺርስ። ኦኬ ቻሎ ግዲ ቻዩ ቻዩ። ወዴ ነኝ የማሸንፈው? ቻዩ። ሻው ጫውታ ስለሆነ ዝግጁ? አዎ። አንድ አንድ አት ጎ ሂድ ጎ ሂድ አንድ ሁለት ሶስት አራት አምስት ኖ ኖ ኦ ማይ ጋድ ሽግሬ ደብታኝ እኔ አሸናፊ ሆኛለሁ። እሱ ሲደረር ነበር ያሸንፋለሁ ብሎ እኔም አሸንፋለሁ ብዬ ነበር፣ ግን ያው እድሉ ወደ እሱ አይኗል። ምንም ማድረግ አይቻልም። ኑራ ብቻ ይያለ። እንዴት ላድርገው? ቀስ ይያልኩ ነው። እንዴት አድርጌ ላድርገው? ደግሞ እኮ የሚከብደው በረዶ ስላለው ነው እንጂ ቀዝቃዛ ውሃ ብዙም ችግር የለውም። ይሄ ግን የተቀላቀለ ነገር አለው። Oh my god. Oh. Like culture is all right, okay.